ሂሳብ ሰራተኛ እንድፈልግላት በጠየቀችኝ መሰረት ሂሳብ ሰራተኛነትን ተጠቅመት አገኛታል። በሂሳብ ሰበብ ሐሳቧን ወደ አንተ ልሳ። እኔ እኮ አላምንህም። እርግጠኛ ነኝ ተፈሪ ነኝ። ላከ ጌታቸው እባላለሁ። አሰፉ እባላለሁ። እባክህን ተቀመጥ። እኔን እንኳን እሺ ተወኝ። ልጆቹን እኮ በናፍቆት ጨረስካቸው እኮ። ሆነ የማልመጣው እኮ እናንተን ጠልቻችሁ አይደለም። እንዴ አትመጣም? እመጣለሁ። እሺ በቀደም የደወልክ ቀን እመጣለሁ ብለው መች መጣ? ሄሎ ዳዲ። ሊያዬ እኔ ቆንጆ እንዴት ነሽ? ደህና ነኝ። መች ነው የምመጣው? ፑል ተጫውተንበት ነው አይደል? ሀኒ፣ የሁሉንም ከፑል ጋር ነው የምታያይዋለሽ። ሀኒ፣ የሙሽ ፑል ቤት አይደለው ማለቅ ያቆይቶኝ ነው። ፑል ቤት ና። እሺ፣ የት ነው ያለኸው? ነኝ። እሺ አይዞሽ የኔ ቆንጆ፣ ትንሽ ገንዘብ እንድታበድረኝ ፈልጌ ነው። ቴዶ፣ እየቀለድክ መሆን አለበት። ገንዘቡን ትሰጠኛለህ ወይንስ አትሰጠኝም? እኔ ግን ባልሰጥ ነው ደስ የሚለኝ። ነው በብድር ወንድሜን ማጣት አልፈልግም። ምን በተመለከተ ነው ቀጠሯችሁ? ስለ ልጃችን ጉዳይ ነው። ሌላ ምን ምን ጉዳይ ያገጣጥመናል ብለህ ነው? ሱዛና ውስጧ የሚታወቅ ሴት አይደለችም። በዛ ላይ ከእናታችን ከማዳም ማሪያ ቬንጆቴ ጋር ባላት የደም ትስስር የምትመካ ሴት ነች። እንዲህ በቀላሉ ቀለበታችን ውስጥ ትገባልናለች የሚል ግምት የለኝ። ሰው ገባ ሞቷል ምትለኝ? አዎ መሰሌ። ነገረኛ አሳምነኛ ከ እንዴ? ዳኪ ዳኪ! ምን እንዴ? እንዴ ያ የገጨሁት ልጅ አይደል እንዴ? አንተ ከመጀመሩ ነው የሞተ ሰው የማይክል ዘፈን አደረከው እንዴ? እንዴ አረ በእናትህ ሞ ያማሃል እንዴ? እሱ ራሱ ነው። እኔ ባልኖር ኖሮ እኮ ይዞት ለፖሊስ ሰጥቶት እኛም ያልቅልን ነበር። እንዴት ደረቱን ገልብጦ በየመንገዱ ይሄዳል? እንዴት አይጠነቀቅም? እንዴት ኮፍያ ያደርጋል? እናቴ ልጆን ጋይቶ የገደለው ይሄ ነው። ምን አደረግኩ ልጄ? ልጆቼን በሳት ተቃጥዬ እንጀራ ጋግሬ ነው ያሳደግኳቸው። ምን እያሉ ነው? ምንድን ነው? ልጄን በላኸው፣ ልጄን ገደልከው፣ አበባ ይነጠቀኝ፣ እንደገና ደግሞ እሱን የቁም ሞት ሰጠኸው ልጄ። ልጄ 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 ልጄ
በሕግ አምላክ ሕግ ፍራደኝ ሕግ ፍራደኝ በሕግ አምላክ ወደ ሕግ ሰዱኝ። ማማ እኔ እዚህ ድረስ ያመጣሁት ነገሩን ለማክረር ሳይሆን ያው መቼም እሱ ቢታሰር ልጁ አይነሳም ለመረዳዳት መነጋገሩ ይሻላል። አይሻልም ልጄ አይሻልም ልጄ ልጄ አበባይነት ቆኛል። የልጄ ደም ደመቀል ሆኖ አይቀር። ወላድ ፍረደኝ ወላድ ፍረደኝ ወደ ሕግ ውሰደኝ ፖሊስ ጋር ውሰደኝ። ተውገባው ቆይ የገጨውት ልጅ እሱ አይደል? ማሽ ሞተ ይኸው። እሱም አልሞተም ምንትያውን ግን ገለኸዋል። ምንትያ እሱ ምኑ ተነክቶ ያስታውሰኝ? ልጄ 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 አበባይን አረገፍከው ልጄ ነጠቅ ልጄ እሱን ልጄን የቁሞት ሰጠው በቁሙ ገደልከው ልጄን የቁሞት አረግከው ልጄን ወላድ ፍረደኝ ልጄ የልጄ ነገር እጅ ወላድ ፍረደኝ። እማማ እባክዎ ይረጋጉ። የእኔ መሀል መግባት መፍትሄ ለማምጣት ነው እንጂ ችግር ለማምጣት አይደለም። ልትግባቡ ከቻላችሁ ትስማማላችሁ፣ ካለበለዚያ ይመኑኝ ጉዳዩ ወደ ሕግ እንደሚሄድ እርግጥ ነው። ይሻላል ይሻላል፣ የልጄ ደም ደም ካልሆነ አይቀር። ይሻለኛል ሕግ ይፍረደኝ። ልጄ እኔ ከርታታ ከርታታ ልጄ እኔ ልርግ መቃብሩ ሞቅቤ ልጄ ልጄ ተለየኝ ወይ ልጄ ልጄ ያሳድግ ያሳድግ ይበሳ ተቀጥይ አትጥፋብኝ ልጄ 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 ልጄ። ይረጋጉ እናቴ፣ የሆነው አንዴ ሆነ፣ ወደ ኋላ መመለስ አንችልም። እሺ እሺ ልጄ አንጀት ያልችላለ ልጄ ወዲ ያልችላለ ልጄ አንጀት ያልችላለ ልጄ። እንውጣ። እየወረዳችሁ ጠብቁኝ። ሞ በአስቸኳይ ደውለህ ይቅርታ እንድጠይቅ ያበላሸኸውንም እንደምታስተካክል ተስፋ አድርጋለሁ። ያለብልዚያ ወይን ቤት እየተመላለስኩ ጠይቀሃለሁ። ፒስ ነው። ሰላም። ስማ፣ ዛሬማ የሆነ ገንዘብ እንደምሰጥ እርግጠኛ ነው። ኧረ እባክህ። ጨላውን ይመዘዋል በፖስታ አሽጎት እኮ ነው የሚያመጣው። ሄሎ፣ እንኳን ደስ ያለሽ። ምነው ምን ተገኘ? እቁብ ደረሰሽ? አትይኝም። በእውነት ምን ሆንሽ? የደስደስ ጋብዥኝ እንዳለሽ ነው ቀዝቀዝ ያልሽው? ለዛ አይደለም እባክሽ፣ ጭንቅላቴ ውስጥ የሆነ ነገር እያሰብኩ ስለነበረ ነው። ለማንኛውም ራስሽ መጥተሽ ገንዘቡን ፈርመሽ ሰጪ ብለውሻል። ምንም አይሻል። የግሮሰሪ ጉዳይስ? ያው ነው ያው ነው። አዎ። እሺ፣ የሄድክበት ነገርስ? አናገርኩት ፋዘርን። ወይ ፋዘር፣ ሀብታሙ ነው እንጂ። ሀብታሙ ሀብታሙ። ኧረ ሙድ መያዘን። ከአሜሪካ የመጣ ወንድሜ ነው። ዲያስፖራው እና እዚህ ሀገር ሁሉም ሰው ነው ጊዜ መፍጀት የሚወደው። እና ተስፋ የለሽማ? ቢኖርም ገና ነው። አይዞሽ፣ ዛሬ እኔ አለሁልሽ። አሰይሻለሁ።
መጣ። መንገድ ተጨናንቆብኝ ነው። ይቅርታ። እኔ ደግሞ ስራ በዝቶብህ መስሎኝ ነበረ። ሰዓት አክብሮ መገኘት ለጉዳዩ ያለህን ግምት ያሳያል ብዬ ገምታለሁ። እንዴ ይቅርታ ጠየቅኩሽ እኮ። እሺ አሁን ለምንድን ነው የፈለግሽኝ? ለልጃችን ጉዳይ ነዋ። ሌላ ለምን እፈልግሃለሁ? እሱንማ ነገርሽኝ። የእፎይታ ፈተና እየደረሰ ነው። በሚገባ እየተዘጋጀች ስለሆነ አያሳስብሽ። አንድ ጥያቄ ልጠይቅህ። ልጅቷ ምንድን ነው የምትላት? ማንን? እፎይታን ነዋ። ምን አልኳት? እንጃ መርዝሃታል። ሱዛና ምን እንደምትይኝ አልገባኝም። ስለ እኔ ጥሩ አመለካከት እንዳይኖራት አድርገሃል። እንዴት አድርጌ ነው እኔ ለአንቺ ጥሩ አመለካከት እንዳይኖራት ማረጋት? እንዴ ያንንማ አንተ ነህ የምታውቀው፣ እኔ ምን አውቃለሁ? ካንተ ጋር በየራሳችን ምክንያት በትዳር አብሮ መኖርና ልጃችንን አብሮ ማሳደግ ባንችልም እፎይታ ብቸኛ ልጄ እንደመሆኗ መጠን ለእሷ ሕይወቴን ከመስጠት ወደ ኋላ እንደማልል አንተም እንደምታውቀው አልጠራጠርም። አውቃለሁ። የምታውቅ ከሆነ ለድርጊትህ አስብበት። ምን እንደምትይኝ አልገባኝ። እባክህ ገብቶሃል ካልሽሽ ይሄን ልነግርህ ነበረ የፈለግኩ። አመሰግናለሁ። እሺ ላለቃህ እንደምትለው። አለቃ ስትይኝ ተፈሪን ማለት ነው? ሌላ አለቃ አለህ እንዴ ከተፈሪ ሌላ? የስጋ ዘመድ እኔ በቁሜ እያለሁ የእናታችንን ንብረት እሱ በምንም አይነት መንገድ እንደማይወርስ እንድትነግረው። ለምን አንቺ አትነግሪው? ለምን አንተ አትነግረው? እኔማ ሁለት ጸጉር አብቅዬ ወሬ አላመላለስም። አክሎክ ከሱዛና ጋር ነው የምታወራው? አሁን እንደው ማን ይሙት ሄደህ አትነግረውም? ይልቅ እሺ ምን ይምጣልሽ? ይሄ ኬፍ እኮ ነው ጉዴ የሰራ። እሱ እስከ መቼ ድረስ ነው በጉልበቱ የሚመቀው? በፖስታ አጭቆ የመጣውን ገንዘብ እያየሁት መልሶ ኪሱ ከተል። ድሮም የቁማር መጨረሻው ይሄ ነው እንዴ? መቅድ ደወለችልህ? ተው ባክ። ቆይ አሁን ምንድን ነው ምላት? አንሳ እናናግራት። ምን ብዬ ነው ማናግራት? በቃ የሆነ ነገር ብላ ሰማምጣት እኮ። እኔ እኮ ምን ብዬ ነው ማሰማምጣት? በቃ ማለት ቴዲና ሞታል፣ የሆነ ነገር ብላ አሳምናል። እኔ አላነሳው። ሻሬ ባታነሳው እኮ ያለበት ቦታ ድረስ እንደምትመጣ ነግራ፣ ደግሞም ሳታነሳ ስትቀር ሌላ ነገር ይመስላል። የምሳላት እንዴ? የምሳላት እሳይ ተዘጋለህ። በቃ እንደውልላታ። እንዴ የእኔ መደውል አለመደውል ምንም ጥቅም የለውም። አረ ሻዴ በእግዚአብሔር ደውልና አናግራት። ያው እንዲሁም ደውለችልህ። አናግራታ ታዲያ። እንካ ራስ አናግራት፣ እኔ አያገባኝም። አናግራት። ሄሎ መቅዴ።
ቴዲ እስካሁን አልመጣም። አልመጣም እንዴ? እስካሁን እየጠበቅኩት ነው። መምጣት አይደለም አልደወለልኝ። መቅድዬ ስላላገኘሁት ነው ይደውልልሻል። እውነት ቴዲን እስካሁን ሳታገኘው ቀርተህ ነው? መቅድ ሙች አላገኘሁትም። እሺ፣ ካገኘው ቤት እንዲመጣ ንገረው። እሺ፣ እነግረዋለሁ። እሱ ካልቻለ አንተ ቤትና እምነግርህ ነገር አለ። እሺ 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 መቅድዬ፣ እሺ እሺ እሺ፣ ቻው። ምን አለች? ቤት ስለምፈልግህ አንተን አለች። ቤት ስለምፈልግህ? ለምን? እኔ እኮ ካንተ ጋር ነኝ፣ ምን አውቃለሁ? ቆይ እኔ ግን ምን ቤት ነኝ በአንተ ጉዳይ እንደዚህ የምጨቀጨቅ? አብሮ አደጌ ነህ አይደል? ብትጨቀጨቅ ምን አለበት? ኧረ አሁንስ በዛ። ምን አይነት እንደው ሻዴ ታዲያ ወደ ልትሄድ ነው? ስማ አባ። ወይ አልወጣህም እንዴ? ለወጣ ነው፣ ከአዋዝ ጋር ቀጠሮ አለ። አዋዝ? ለምን ፈለገ? ያው ከእርሱ ጉዳይ ውጭ ሌላ ለምን ይፈልገኛል? አዋዝ ከእርሱ ጋር ምን ያገናኘዋል? እርሱን እንድናስተላልፍ አደራ ከተሰጡት አንዱ እርሱ አይደል? ይሄ ተፈሪ የሚባለው ውስ አለበት እንዴ? እሱ የለበትም። ንብረቱን የራሱ እንደሆነ አይደል እንዴ ሲያወሩ የነበሩ? የእናታችን የማዳም ማርያ በእንጀቴ ሕይወት ባለፈበት ወቅት ንብረቶቹ እጁ ላይ ስለነበሩ ነው። ኦኬ። ወራሾቹ ሲቀርቡ ደግሞ ሳይወድ በግዱ ማስረከቡ አይቀርም። በነገራችን ላይ እስከ ዳር አናግርሃለች? ስለምን ጉዳይ ነው የምታናግረኝ? ከእናንተ ጋር መኖር ነው የምፈልገው ስትል ነበር። እዚህ? አዎ። እናቷ ምን አለቻት? አናግራታለሁ ብላለች። እንግዲህ ልምጣ ካለች ልጄ ነች፣ ማይገረግላታል። ሄሎ አቶ ተፈሪ። እሺ አክሎክ። ቢሮ ነህ? አይደለሁም። ምን ነው? አይ ፈልጌህ ወደ ቤት መጥቻለሁ። በደህና ፈለከኝ? አዎ። ምን ከሱዛና ጋር በተያያዘ ነው? አዎ። አስቸኳይ አይደለም አይደል? አይ እሱማ አስቸኳይ አይደለም። በቃ እንደዛ ከሆነ አንድ የምደርስበት ቦታ አለኝ፣ ስመለስ አገኛለሁ። እሺ በቃ አስጨርስ ደውልልሃለሁ። ጥሩ አቶ ተፈሪ። ሄሎ ሽሜ። እያስተማርኩ ስለነበር ነው ስልክ ያላነሳሁት። ገባኝ። ስማማ ሽሜ፣ ዛሬ በጊዜ ትወጣለህ? ምን ነው? አይ እንድንገናኝ ብዬ ነው። በሰላም ዛሬ ቁብ አይደርሰኝም መሰለ። ቻቻቻቻ ተይ እባክሽ። ደስ አለኝ። ምት የደስደስ ጋበሽኛ። አንተ ጥሩን አንቺ ችግር የለውም። ኦኬ፣ ቶሎ ከጨረስኩ ለመምጣት ሞክራል። እሺ እንዳትቆይ። ኦኬ እሺ። ዮጳንዬ፣ እንዴት ነው ዛሬ የምንገናኝ ይመስልሻል? አንተ ምን ታስባለህ? የእኔ ሐሳብና ምኞትማ እንድንገናኝ ነው። እኔም ብንገናኝ ደስ ይለኛል። ግን ምን ነው ዘና ማለት አትፈልጊም? ሳይሆን ሰው ስለቀጠርኩ ነው። ሃኒሙች በጣም ሞኝ ነሽ። ዛሬም ሰው ታምኛለሽ? እና ታዲያ ምን ላድርግ? የዛሬን ሰው ቀጥረሽው አይደለም ጎትተሽው የቀጠሮ ቦታ እንደማይመጣ ከአንቺ በላይ ማስረጃ ሊኖር ይችላል እንዴ? እሱስ ልክ ነህ የኔ ቆንጆ። እንደኔ ተገናኝተን ሻይ ቡና ብልሽ በጣም ደስ ይለኛል። ኖ ለግብዣው ሳይሆን እኮ ልጋብዝ ሲባል የሚደረደር አንቺን አየሁ።
በግድ ተግደርደሪ ያልከኝ ነው? ሃኒዬ ፕሊስ አታካብጂ፣ እንገናኝ። እሺ። ታዲያ የት እንገናኝ ነው ቆንጆ? ልደውልልህና ትመጣለህ አይሻልም? እሺ እሺ። እሺ ቻው። አን የበና ልቀቀኝ እስቲ። በእንደዚህ ስሜት ባትጂ በጣም ደስ ይለኛል። ሰማኝ አይደል? አሁን ከዚህ ቤት መውጣት ነው የምፈልገው። እሺ የልቴጂ ነው። አያገባ የትም ልሂድ የትም አያገባ። ታወኝ በቃ። ለምን አትተወኝም? እንካ። ምንድን ነው? እኔ ምን አውቃለሁ? ቸሬ ነው የሰጠኝ። ማን ነው ቸሬ? ቸሬ የት እያበበች ልጅ ነው። ከየት አመጣው? እኔ ምን አውቃለሁ? የሆኑ ሰዎች በመኪና መጥተው ላንተ እንደሰጠ እንደነገሩት ነው የነገረኝ። በመኪና? አዎ በመኪና። ምን ነው? እነዚህ ሰዎች አልተውኝም አይደል? እነዚህ ሰዎች እነማን ናቸው? ምኖቹ? እነዚህ ሰዎች አልክ እኮ ዜ። አላልኩም። እሱ ወረቀቱ ምንድን ነው? ሄሎ፣ አውታሩ ነኝ። መልእክቱ ደረሰ? እናንተ እንደሆናችሁ መቼ አጣሁት ነው? ሐዋዝን ይላከልህ ለስራው ቅድመ ክፍያ። እኔ መች ተስማምቼ ነው ገንዘብ ካልሰጠን የምትሉት? አንተም ሆንክ እኛ አማራጭ ስለሌለን መሆን ያለበት ይህ ነው። እያስገደዳችሁኝ እኮ ነው። ነገርኩ፣ ከዚህ በላይ ላብራራልህ አልችልም። ደህና ሁን። ሄሎ ሄሎ፣ ነገሩን ጥሩ ደረጃ ላይ አድርሰዋል። አዎ፣ በዚህ ጉዳይ በጣም እንቅልፍ አጥቼበታል። አውቃለሁ። ፋሲል ወደ ኢትዮጵያ እንደሚመጣ አረጋግጠናል። መቼ ነው የሚመጣው? የሚመጣበትን ቀን በቅርቡ እናውቃለን። ትንሽ መረጃውን የሚያቀብለን ሰው ስላስቸገረን ነው እንጂ። ምን ብሎ ነው የሚያስቸግራችሁ? አሁንማ ሰዎች የመልክ መልክ አስይዘውታል። በአጭር ጊዜ ውስጥ ውጤት ላይ እንደርሳል። ዋናው ነገር ውጤት ማግኘቱ ላይ ነው። ስራችንን በተግባር የምንጀምርበት ጊዜ ላይ ደረስን ይመስለኛል። እኔም እንደዛ ነው የማስበው። ታረቀኝ፣ ለምን መሰል ያስጠራው? ከዚህ በኋላ ያንተ እገዛ በጣም ያስፈልገኛል። እኔም ለዚህ ጉዳይ ሁሌም ዝግጁ ነኝ። ጥሩ፣ እንግዲያውስ ማንኛውም መረጃ እንደደረሰን እናሳውቀሃለን። ጥሩ። ፋሲል አዲስ አበባ ውስጥ እግሩን እንደረገጠ አንተ ጋር እንዲደውልና እንዲገናኝ እናደርጋለን። መረጃው ግን በሚስጥር መያዝ አለበት። ልክ ነው። ፋሲል አዲስ አበባ የመምጣቱን ጉዳይ ካወቁ ትልቅ አደጋ ነው የሚፈጠው። በጣም ጥሩ፣ ገብቷል። ተፈሪና ሱዛና እንኳን ቆሙ ሞተውም አላምናቸው። ልክ ነው። መረጃው ለሶስተኛ ወገን እንዳይደርስ መጠንቀቅ የግድ ይለናል። ልክ ነው። ሌላው መነጋገር ያለብን ነገር ምን መሰለህ? ምንድን ነው? ፋሲል ሲመጣ ያንተ ሥራ የሚሆነው እኔ የምልሽ ምነው ዛሬ ገና እዚህ አገር በመምጣቴ በጣም ደስ አለኝ። በምን ደስ አለ ደግሞ? አንቺን የመሰለች ቆንጆ አገኘሁኛ። ተው እባክህ። ከዚህ በኋላ የሚቀረኝ አንቺን አገር የመውሰድ ብቻ ነው። የት? አሜሪካ? ያ ታዲያ ሌላ አገር አለኝ እንዴ? እኔ እኮ አላምንህም። አይ ስዌር ጋድ፣ በጣም ነው የማመሰግነው።
ባትወስደኝ እንኳን እንደወሰድከኝ ነው የምቆጥረው። ቴንክ ዩ። ምንም አይደል። ፓስፖርት አለሽ አይደል? የለኝም። ምን ነው እንዴ? ያው አስቤበት ስለማላቅ ነው እንጂ ያን ያህል ትልቅ ነገር ሆኖ እኮ አይደለም። በፍጥነት ማውጣት አለብሽ። እሺ። ለሁለት ወር ረፍት ነው የመጣሁት። ፕሮሰስሽን ጀምሬ መሄድ አለብኝ። ግን ፓስፖርት ስለሌለሽ ትንሽ ሊዘገይብኝ ይችላል። ምን እንደማድረግ አላውቅም። ያው ባገኘሁት አጋጣሚ ሁሉ ቶሎ ለማውጣት እሞክራለሁ። ጥሩ። እህቶቼ ራሱ አግባኝ እያሉ መቀመጫ እየነሱኝ ነው። ከእህት ጋር ጋብቻ ይቻላል እንዴ? የውሸት ጋብቻ ማለቴ ነው። ኦ ኦኬ። አንቺ ግን እዚህ ሀገር እየኖርሽ ይሄንን ነገር አላውቅም ማለትሽ በጣም ነው የገረመኝ። የሆነ ጊዜ ጓደኞቼ ሲያወሩ የሰማሁ መሰለኝ፣ ግን ያን ያህል ጆሮ ሰጥቼ አላዳመጥኳቸው። እዚህ ሀገር ትጋቢና ልክ አሜሪካ እግርሽ እንደረገጠ በቃ የመፋታት ፕሮሰስ ይጀመራል ማለት ነው። ሰው ሁሉ እዚህ በአካል እየኖረ ልቡ እኮ አሜሪካ ነው ያለው። እኔ ይሄንን ነገር አላውቅም ማለትሽ በጣም ነው የገረመኝ። አላውቅም። ግድ የለም ታውቂያለሽ። አስተናጋጅ ቤትዬ፣ ስዊቲ እኔ ቁም ደረሰኝ ስቲ ኪና ገዛሽልኝ ብዬ ያው ስሮጥ ከመስራት እቁብ ተባለች እንጂ ብሮ እንኳን ትንሽ ነች። ለዚህ ነው ፍርፍር ምናምን ከዚህ በላይ ማለፍ አይቻልም ያልሽው። እንደዛ አይደለም። ዲዛይን ማረግባቸው ጨርቆች አርገውብኛል፣ እነሱን እገዛለሁ። ለማዬ ደግሞ የሆነ ብር እሰጣታለሁ። ቤቲ አንድ ለሊስ ምንድን ነው የሚገዛልኝ? አንድ ጫማ ይገዛል። አንድ ጫማ? እኔ ከርታታ ስባልን ታክሲ ተራ ውስጥ የሚያቀኝ ሰው እንዳለ ታውቂያለሽ። ስጋፋ መከራዬን ስበላ ምናምን ከዚህ ከዛ ጠዋት ጠዋት ስሮጥ አሳዝኛት መኪና ገዛችልኝ ብዬ በቃ ስጋፋ አንድ ቤት ስልት ገዛ ነው ብዬ እኔ እውነቴን ነው የምልሽ፣ ዛሬ ለክለር ምርጫ ነው የመጣው። ሲልበሯ በዛ ጥቋቱን እንዲህ ምናምን ልትይኝ መስሎኝ እንጂ መኪና በሚገባ አንድ ጫማ አነሰ። ቤቲ የቁዋን መጠን አወቅኳት። በቃ እየበላሽ የኔ ቆንጆ እየበላሽ። ስማማሽ ሜ ሀብትሽ በጣም እየጨቀጨቀኝ ነው። ደግሞ ምን ሆነ? አግኝቻችሁ ምሳ ካልጋበዝኳችሁ አለ። በቀደም ጋበዘው አይደል እንዴ? ህዝቡን ሁሉ ጋበዘው። እቻቻቻቻቻቻቻ ጋበዘው። አወራው። አንቺ ምን ሆኖ ነው ግን? አጠገበው፣ ተናገረው። አረረረረ ሳይሆን እኔ እናንተን ነው መጋበዝ የፈለገ። ቤትዬ እኔ ስሞትልሽ እኔን ከዚህ ፕሮግራም አውጪ። ምን አለበት ሄደህ ብትጋበዝ? ቤትዬ እኔ እሱ እንዴት አድርጌ ነው የምችለው? እኔ እዚህኛ ሰፈር ያሉ ሰውዬ አሜሪካ ሀገር 30 ዓመት ተቀምጠው አማርኛ አቀላጥፎ ነው የሚመጣው። እሱ ለመሆኑ ስንት ዓመት? ሁለት ዓመት? አንድ ዓመት? ተይው፣ ምን አገባኝ። አዎ እንደዛ መሰለኝ፣ እንደዛ እንዴ ቆየሁ። አንቺ ትስቂያለሽ፣ እኔ እውነቴን ነው የምልሽ። ተማሪዎች አፍ ቢገባ እሱ ልጅ አንድማ ተማሪ አለ። እውነቴን ነው የምልሽ፣ ሊለው የሚችለውን ነገር ሳስብ ፍሽክቲ የሚለው ይመስለኛል። ፍሽክቲ። እውነቴን ነው፣ እኔ አልሄድም። አሁን እኔ ብቻዬን ስሄድ ሌላ ነገር አይመስልም። አንቺ ይኸውልሽ የሆነ ምክንያት ፍጠሪና እዚህ እንደዚህ ብለሽ ምክንያት ፍጠሪ። በቃ እኔ የፈለገን ግን ቢመጣ እንደማለት ታውቂያለሽ። ለሆነ ጉዳይ ፈልግሻለሁ ስላለኝ ነው። አንቺ ሂጂና ያወራቸውን ሁሉ ስለ ሀምሳ ሁለቱም ስቴት ያወራልሻል። ከዛ ደግሞ ስለ ሰፈሮቹ ያወራልሻል። እሱን ሁሉ ስሚና ለእኔ ደግሞ ቢያንስ ቀንሰሽ ትነግርኛለሽ። 25ቱንም 15ቱ ሚስቴ በሰከነ ንግግር ሽሮአችንን እየበላ ታስረጅኛለሽ። እዚህ ሀገር ከመጣው ምን እንደገረመኝ ታውቂያለሽ? ምን አስገረመ? ሀገሩም ሰውም ተለወጠ። ሁሉም ነገር ነው የተቀየረው። የእኛን ሀገር ለመሆን ምን ቀረው?
ሁሉም ወደዚያው ነው። አሜሪካን ነው እንደቀላል ወደዚያው ያልሽው? ቀላል ለማድረግ ፈልጌ ሳይሆን ኖፕ፣ አሜሪካንም ብታያት ኖሮ እንዲያትይም ነበር። አገራችንም እየሰለጠነች ነው ለማለት ፈልጌ እኮ ነው። አሜሪካን ላይ ለመድረስ ገና ብዙ ይቀራቸዋል። እሱም እውነት ነው። አሜሪካን ብለሽ ስትጠሪያት ዝም ብላ የሆነ አገር ትመስላለች እንጂ በጣም የምታስደንቅ አገር እኮ ነች። ያ እንደሱ ይሆናል ብዬ እገምታለሁ። ለምን ትገምቻለሽ? እኔ እዛ አገር ደርሼ የመጣሁትን አትጠይቂኝም እንዴ? ነገሩ አንቺም ወደፊት ስለምታዩ ምንም አይደለም። ዛሬ እንዴት ነው? ፈታ ማለት አላሰኝሽም? እኔ እንኳን የምፈልገውን አላውቀው። ነገሩ አፍሪካ ፈልገሽ ሳይሆን ተገደሽ የምትኖሪበት አህጉር ነው። ምንም ማድረግ አይቻልም። ለምን ከተማዋን ዞር ዞር ብለን አናያት ዛሬ? እና ደግሞ ለዚህ ቀጠሮ እንያዝ እንዴ? እኔ ግን ብገባ ነው ደስ የሚለኝ። ሀና፣ ይህንን ወርቃማ እድል አታስፈልጭ። ዝም ብሎ ይመሻል እንዴ? ቤተሰብ የሚባል ነገር እኮ አለ። ኦ ኤም ጂ! በዚህ እድሜ ቤተሰብ ይቆጣጠረኛል እንዳትይ። በደንብ ነው የሚቆጣጠረኝ። ኦ ማይ ጋድ! እኛ ሀገር አሜሪካ እድሜሽ 18 ዓመት ካለፈ በኋላ ማንም ሰው አይቆጣጠርሽም። ሁሉም የሚኖረው በየሚኖርበት ሀገር ባህል ተጽዕኖ ስር ነው። እሽ በይኝና በእናትሽ ጌት ዳውን እንበል። ግን መጀመሪያ ቤት መደወል አለብኝ። ደውዪ፣ ምንም ችግር የለም። ሀብታሙ ነው በያቸው። ከአሜሪካ ነው የመጣው ስትያቸው አብረሽ ውደሪ ነው የሚሉሽ። እሺ ቢያት፣ ይችኛዋ ስጋ በጣም ቆንጆ ነች። የዳዊት ስጋ ትመስላለች። ቢያት ልጅ ሞቶብሽ ያውቃል እንዴ? ልጅ ኖሮኝ አያውቅም። አልወለድሽም? አሁን የወለደች እናቱ እንኳን እንደዛ ታለቅስለትም። ተው እባክህ። የዬ ስትይ እኮ እንደምናስመስል አስረሳሽ። ጎበዝ ተዋናይ። ታዲያ ለምን ፊልም አታሰራኝም? በዚህ ሁኔታ ሽማ የት ይቀራል? እንዴት ነው ያደረግነው ነገር ውጤት ያለው ይመስልሃል? ይመስለኛል። እኔም ተስፋ አደርጋለሁኝ። ማረጋገጥ እንችላለን። ሄሎ፣ ምን አሰብክ? ምን አስባል? ከዚህ በኋላ አንተን የምታገስበትም ሆነ የምለምንበት ምክንያት እንደሌለ የምታውቅ ይመስለኛል። አውቃለሁ፣ ግን ቆይ ምን እንዳደርግልህ ነው የምትፈልገው? የምፈልገውንማ ታውቃለህ። እሺ፣ የሚያዋጣ እሱ ነው። በቃ ሴትዮዋ ፖሊስ ጋር እንዳትሄድ አድርጋት እንጂ ከእኔ የሚጠበቀውን በሙሉ አደርጋለሁ። እውነት ቃል አከብራለሁ። ምነው ችግር አለ እንዴ? አረ ምንም ችግር የለም። ታዲያ ለምንድን ነው ቤት እንድመጣ የፈለግሽው? ልጆቹ እራት አልበላ ስላሉ መተሽ አንድ ነገር እንድታደርጊ ብዬ ነው። ለምን? አላወቅኩም፣ ግን ናፍቆት መሰለኝ። ስለምን ናፍቆት ነው የምታወራው እንጂ? ጋሼ ደውለው በስልክ ካዋሯቸው በኋላ ነው አንበላም ያሉኝ። ለዚህ ነው እኔ ቤት እንዳትደውል ስሎ የነበረው። እሱ ሌላ ነገር ነው የሚመስለው። እና ታዲያ እኔ ምን እንዳደርግ ነው የደወልሽው? አብዬልም አሁን ገብቶ ነበረ፣ ወጣ። የት ሄደ ይመስልሻል? ናጅሬ፣ ሁሉም ነገር እንደነገርኩ ነው አይደል? ሴትየዋ ግን በጣም ታሳዝናለች። ሰውየዋ ስራ ስራዬን እያለ ለእሷ ስሜት ስለማይጨነቅ ሆድ ብሷታል። አሁን በጣም ነው ኮፒ ያረካው። በዛ ላይ ጥሏት አውሮፓ ሄዶ መቀመጡ አንጨርጭሯታል። ልክ ነው፣ ልክ ነው። ወደምንፈልገው ጉዳይ የሚያደርሰን አቋራጭ ጎዳና እንግዲህ ይሄ ነው። አዎ ባትለኝም ችግር የለውም። ችግር የለም የሚለኝ ሰው ችግር አለ ከሚለኝ በላይ ችግራም ሆኖ እንደማገኘው ከዚህ ቀደም ነግሬህ የለም? ብለኸኛል፣ ግን ስራውን እየሰራሁት ስለሆነ አሳስበም ልልህ ፈልጌ ነው። መልካም ስራ። ኦኬ። በቃ ደህና እደር። ቆይ እስኪ እንደዚህ ሆነሽ እንዴት ነው ብቻሽን ጥየሽ የምሄደው?
የኔ ዘውትር ዮቴ ስለሆነ አትቸገር። ግድ የለም አላ አይደል፣ ከሰው ጋር ተገናኝተሽ ፋሽ ብትለዋወጪ ቀለል ይልሻል ብዬ እኮ ነው። ይሆንም ልሂድ። ራት ቢጋብዝሽ ደስ ይለኛል። ራት ምን ነው? ይህን ቃል ከሰማሁት ሰንብቻለሁ። አይዞሽ፣ ትንሽ ሪላክስ አድርገሽ አይምሮሽን አሳርፈሽ ወደ ቤትሽ ትገቢያለሽ። ነገሩን ወደ ፍርድ ቤት ሳትወስደው አትቀርም። እሱን ማን ያስቀድሜ ነግሬሃል ነበር? አዎ እሱማ ነግረኸኛል። የምታደርገውን አይደለም የምትተነፍሰውን በቅርበት እንደማደምጣት ታውቃለህ። ልክ ነው። እሺ፣ ሌላስ ምን አለች? ስለ ፋሲል እና እስከዳርም ጠይቃኛለች። ምን ብላ? ስለ ውርስ ተቀባዮቹ መረጃ እንድሰጣት ሳትፈልግ አልቀረችም። ፋሲል እዚህ ሀገር ባለመኖሩ ነገሩ በንጥልጥል እንደቀረ ታውቃለች አይደል? አዲስ ነገር ካለ ለማወቅ የፈለገች መሰለኝ። ልፊ ቢላት ነው። ተፈሪ፣ እኔ ግን አንድ ስጋት አለኝ። ምን መሰለህ? ሱዛናም ሆነች ወራሾቹ አሸንፈው ትምህርት ቤቱን ተረክበው እኛን ጉድ እንዳይሰሩን ስጋት አለብኝ። እመነኝ፣ ይሄ መቼም አይሆንም። ከሆነም በእኔ መቃብር ላይ ነው። ሱዛና እኮ የምትለው ትምህርት ቤቱና ንብረቱ ባንተ እጅ ይገኝ እንጂ ምንም አይነት የሰነድ ማስረጃ እንደሌለህ ነው የምትናገር። እና ባይኖረኝስ? ይሄ መሰለኝ እንግዲህ እኔ ልብ ልብ የሰጣት የድሮ ሚስትህ ከሰማችህ አይጥ ለሞቷ የድመት አፍንጫ ታሸታለች በላት። ምን ልታደርግ አሰብክ? እሱን እኔ ነኝ የማውቀው። አይ ተፈሪ፣ ሰነድ በእጅህ ሳትይዝ መቼም በሰላም አገር ተታኩስ መብትን አታስከብር። ምን ችግር አለ? መተኮስ ካስፈለገ ይተኮሳል። ይሄን ያክል? አዎ ይሄን ያክል። ይሄንን እንግዲህ አንተ ታውቃለህ። ልክ ነህ። እኔ አውቃለሁ። እኔ የድርጊት ሰው ነኝ። ምን እንደማደርግ ለመናገር ምላሴን አላሾልም። አድርጌው አሳያታለሁ። እሺ እሺ እያለ እኮ ነው እየቀለደብኝ ያለው። ስማ ሻዴ፣ እኔም ባይጨንቀኝ ኖሮ አላስቸግረውም ነበር። መቅዲ፣ ማስቸግሩ እኮ ምንም ጣጣ የለውም። እንዲህ ይሄ እኮ የእሱ ግዴታ እኮ ነው። ችግር ከገጠመው ከመሸሽ ይልቅ መቶ ግልጹን ቢነግረኝ አይሻል? እኔም በጣም ብዙ ጊዜ ነግሬው ነበር፣ ግን በቃ ምንም ሊሰማኝ አልቻለም። እኔ እኮ የሚያናድደኝ ነገሩ አለሁልሽ ብሎ ያልሆነ መንገድ ከጀመረ በኋላ ድብብቆሽ መጀመሩ ነው። የምን ድብብቆሽ አመጣሽ እንዴ? ከሚስት ደብቆ ሊገባ ነው? ሚስት ታዲያ? ሚስት ነው ያልከው? አይ ሻዲ፣ ትዳር እንዲቀልድ መሰለህ? ባክሽ መቅዲ፣ በግሮሰሪው ጉዳይ የሆነ ችግር ሳይገጥመው አይቀርም። ግሮሰሪው የራሱ አይደል እንዴ? ምን ችግር ይገጥመዋል? ማለት አላ የቤተሰብ ጉዳዩ ምናምን ነገሮች። ቤተሰብ በሱ ስራ ምን አገባው?
መመመቅዲ በጣም ያስጨነቅሽ ነው። እኔ በቃ ዝርዝር ነገሩን አላቆም። በሱ ምክንያት ትምህርት ያስጠልቶኛል። ምን ትምህርቴ ብቻ ራሴንም ጠልቼዋለሁ። አይሽ አዴ፣ አሁንም ቢሆን በእኔ ምክንያት እንድጨቃጨቁ አልፈልግም። አረ የምን መጨቃጨቅ ነው መቅዲ? በቃ ማድረግ ያለበትን ነገር በግድ ያደርጋል። ቴዲ ፊት ለምን ብዙ እንደማላወራህ ይገባሃል አይደል? በደንብ ነው የሚገባኝ። ትናንትና ምኮ ስትገናኙ እኔ እንዳገናኘኋቸው አልነገርኩትም። አለመንገርህ ጥሩ ነው። አሁንም እኔ እንዳገኘህም ባትነግረው ደስ ይለኛል። ለምን? ግድ የለህም አትንገረው። ግን እኮ ስደውይልኝ አብረን ነበረን። ግን አሁን እዚህ መምጣትህን አያውቅም አይደል? እሱም አያውቅም። በቃ አትንገረው። ፒስ። ግን ምን እንደሆነ ታውቂያለሽ መግቢ? ምሽቱ ደስ አይልም? በጣም። ለመደሰት አስቀድሞ ደስታን መፈለግ ይላሉ አሜሪካኖች። ነው ብለህ ነው? አይ ስዌር ጋድ፣ ጥሩ ነው። የእኛን አገር አሜሪካ ምን እንዳሳመራት ታውቂያለሽ? ምን አሳመራት ደግሞ? ከተሞቹ ሲቆረቆሩ ባህር ዳርቻ ወይም ውሃማ ስፍራዎች ስለሆነ ለመዝናናት በጣም ይመቻል። ታዲያ አዲስ አበባችን ምን ጎደላል? አንዬ፣ ወይኑ እንዳይሆን አሳምሮ የሚያሳይሽ። ሰክረሻል ለማለት ፈልገክ ነው? በቀላሉ አይገኝም እንጂ እንደ ስካር ደስ የሚል ነገር የት አለ? ይቅር ይበል። እንዴት አሁን ስካር ምኑ ያስቀናል? ዛሬ በደንብ አድርገን ዘና አልን አይደል? እቺ ወይን ስለጠጣን ነው በደንብ ዘና ያልን። ሃኒዬ፣ እስኪ አሁንስ ይሄን ማናየብን? ያምትሽ በጣም አካበድክ። ወደ ዋናው ጉዳይ እንግባና ሳይመሽ ቤት ደውለሽ እንደምታድሪ ለምን አትነግሪያቸው? አልደውልም። ለምን? ዝም ብለሽ ልታድሪ? 18 ዓመት አልፎኝ የለ። ስለዚህ መደወል አይጠበቅብኝም ማለት ነው። ሃኒ የሙች ሰክረሻል። ቆይን ያለ መስከሬን ለማረጋገጥ አልሰከርኩም ማለት አለብኝ? እንደዛ ከሆነ አልሰከርሽም ሃኒ የሙች አልሰከርሽም።